ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የለቱን ዜና ፕራይም ይዘን ቀርበናል። በለቱን ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት የቢዝነስ እና የአየር ትንበያ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዜናውን እየመራሁ ዘላለመሉ አብሬያችሁ ቆይታ አድርጋለሁ። በሰሜን ኢትዮጵያ በመከላከያ ሰራዊት እየተወሰደ ያለው እርምጃ ግልጽ፣ የተወሰነና ሊደረስበት የሚችል ዓላማን ያነገበ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የህወሓት ጽንፈኛ ቡድን በትላልቅ ከተሞች የሽብር ጥቃት ለመፈጸም ኃይል ማሰማራቱ መረጋገጡን የፌዴራል ፖሊስ በሰጠው መግለጫ አስታውቋል። ማላዊ በኢየሩሳሌም እንደ አውሮፓውያኖች አቆጣጠር በ2021 ኤምባሲዋን ልትከፍት መሆኑን የሀገሪቷ የውጭ ጉዳይ ሚኒስትር ኢሴንሆዌር ካካ ተናገሩ። የየመን መንግሥት ለሕፃናት የልምሻ ክትባት እንዳያደርስ ሀውቲ የተባለው አማጺ ቡድን እንቅፋት መሆኑን የሀገሪቷ የጤና ጥበቃ ሚኒስቴር አስታወቀ። በሰሜን ኢትዮጵያ በመከላከያ ሰራዊት እየተወሰደ ያለው እርምጃ ግልጽ፣ የተወሰነና ሊደረስበት የሚችል ዓላማን ያነገበ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ባለፈው ማክሰኞ ህወሓት ትግራይ ክልል በሚገኘው የሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ መከላከያ ሰራዊት እርምጃ መውሰድ መጀመሩን በትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። እየተካሄደ ያለው ዘመቻም በሀገሪቱ ህግና ስርዓትን ለማስፈን እና ህገ መንግስታዊ ስርዓቱን ለማስከበር ያለመ መሆኑንም አስረድተዋል። ከዚህ ባለፈም በየትኛውም የሀገሪቱ አካባቢ ተንቀሳቅሰው የሚኖሩ ኢትዮጵያውያንን ደህንነት ለማስጠበቅ ያለመ መሆኑንም አስረድተዋል። መንግስት ከህወሓት ጋር ያለውን ልዩነት በሰላማዊ መንገድ ለመፍታት ለወራት ታግሶ ድርድርና ሽምግልና ሲካሄድ መቆየቱንም አስታውሰዋል። ይሁን እንጂ መንግስት ያደረገው ጥረት በሙሉ በህወሓት እምቢተኝነት መክሸፉንም ገልጸዋል። የህወሓት ጽንፈኛ ቡድን በትልልቅ የሀገሪቱ ከተሞች የሽብር ጥቃት ለመፈጸም ኃይል ማሰማራቱ መረጋገጡን የፌዴራል ፖሊስ በሰጠው መግለጫ አስታውቋል። ኮሚሽነር ጄኔራል እንደሻው ቡድኑ በሀገሪቱ የተለያዩ ትልቅ ከተሞች ሽብር ለመፈጸም ኃይል ማሰማራቱን አረጋግጠናልም ብለዋል። ይህን አይነቱን ተልዕኮ የተቀበሉት ግለሰቦች ከፊል ተይዘዋል ያሉት ኮሚሽነሩ ቀሪዎቹን ለመያዝ ህብረተሰቡ ከፖሊስ ጋር እንዲሰራም ጠይቀዋል። በአንዳንድ አካባቢዎችም የፈጸማቸው ጥቃቶችን ተቋቁመናል ያሉም ሲሆን የህወሓት ጽንፈኛውን ቡድን ተልዕኮ ሙሉ ለሙሉ ለማክሸፍ እየተሰራ መሆኑንም አሳውቀዋል። የህወሓት ጽንፈኛው ቡድን በግንባርም ጦርነት መክፈቱንና በመሀልም ሀገር ጥፋቶችን ለመፈጸም እየሰራ መሆኑንም በመግለጽም ህብረተሰቡ ከፖሊስ ጋር እንዲሰራ ጠይቀዋል ኮሚሽነር ጄኔራሉ። ኢቢሲ ነው የዘገበው። የመቀሌ፣ ሽሬና አክሱም እንዲሁም ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣናት ገለጸ። ከዛሬ ጀምሮ ጥቅምት 27 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ የመቀሌ፣ ሽሬ፣ አክሱም እና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ባለስልጣኑ በማህበራዊ ገጹ እንዳስታወቀው ሁሉም የሚመለከታቸው አካላት ኤርሜንስ በተገቢው የመገናኛ ዘዴ በኖታም እንዲያውቁ ተደርጓል። ኢዜአ ነው የዘገበው። ኢትዮጵያና እስራኤል በመረጃና ደህንነት ዘርፍ ተባብረው ለመስራት ተስማሙ። ኢትዮጵያና እስራኤል በመረጃ ደህንነት ዘርፍ ተባብረው ለመስራት ስምምነት ላይ መድረሳቸውን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የእስራኤል ደህንነት ምክትል ሚኒስትር ጋዲ ቫርካን ከብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ኮሚሽነር ደመላሽ ገብረ ሚካኤል ጋር ተገናኝተው ምክክርም አድርገዋል። ኢትዮጵያና እስራኤል በመረጃና ደህንነት ዘርፍ ተባብረው ቢሰሩ በአፍሪካ ቀንድና አካባቢው ሰላምና መረጋጋት በማጠናከር በኩል ትልቅ አስተዋጽኦ ሊያበረክቱ ይችላሉ ሲሉ ኮሚሽነር ደመላሽ ተናግረዋል። ሁለቱ ሀገራት በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት የመረጃ ልውውጥ ለማድረግ በቴክኖሎጂ ሽግግር እንዲሁም በአቅም ግንባታ ዘርፍ ይበልጥ ተባብረው ለመስራት መስማማታቸውን አስታውቀዋል። ሚኒስትሩ በበኩላቸው ኢትዮጵያ በአፍሪካ ቀንድ ቀጠና ሰላምና መረጋጋት በማስፈን ረገድ ትልቅ ሚና ያላትና ተሰሚ በመሆኗ ምክንያት እስራኤል ከኢትዮጵያ ጋር በመረጃና ደህንነት ዘርፉ ያላትን ትብብር ይበልጥ ማጠናከር እንደምትፈልግ አመላክተዋል። ዘገባው የኢዜአ ነው። ኢትዮጵያ በሀገር ውስጥ በተፈጠረው ወቅታዊ ጉዳይ ምክንያት በብሔራዊ ጥቅሟ ላይ ምንም አይነት የአቋም ለውጥ እንደማይኖራት የውጭ ጉዳይ ሚኒስቴር አስታወቀ።
ሚኒስቴሩ በህዳሴው ግድብ ዙሪያ ሲካሄድ የነበረውን የሶስትዮሽ ድርድር በግብፅ አለመስማማት ምክንያት ያለ ስምምነት መጠናቀቁን አመላክቷል። ነጻነት ጀማል ዝርዝር ዘገባ ይዛለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፉት ሳምንታት የተካሄዱ የዲፕሎማሲ እንቅስቃሴዎችን በተመለከተ በዛሬው ዕለት ለሀገር ውስጥና ለውጭ ብዙሃን መገናኛ መግለጫ ሰጥተዋል። አምባሳደር ዲና በመግለጫቸው ባለፉት ሁለት ሳምንታት በዲፕሎማሲ መስክ ከጎረቤት ሀገራትና ከሌሎችም ጋር የተሰሩትን ስራዎች እንዲሁም አሁንም መቋጫ ያላገኘውን የኢትዮጵያ ታላቁ ህዳሴ ግድብ የሶስትዮሽ ድርድር ጉዳይን አብራርተዋል። በዚህም ለሰባት ቀናት የተካሄደው የሶስትዮሽ ድርድር ላይ ኢትዮጵያ የአፍሪካ ሙያተኞች ሚና ከፍ ይበል የሚለውን ጥያቄ ግብጽ ባለመቀበሏ ድርድሩ አሁንም የተፈለገው ደረጃ ላይ ሳይደርስ መቋረጡን አምባሳደር ዲና ተናግረዋል። ሌላው የሶስትዮሽ ድርድር ነው፣ የትሪላተራል ቶክስ። እንደምታውቁት ድርድሩ ባለፉት ሳምንታት ተጀምሮ ነበር። ለሰባት ቀናት በውሃ ሚኒስትሮችና በውጭ ጉዳይ ሚኒስትሮች በኩል የድርድሩ ሞዳሊቲ አጀንዳውን ሴት ማድረግን፣ ስምምነቶችን አይደንቲፋይ በማድረግ ረገድ ከሶስቱም ሀገሮች ሁለት ሁለት ኤክስፐርቶች ተለይተው ተመርጠው ሀሳብ እንዲያቀርቡ የሚል እንትን ነው የነበረው። ኤክስፐርቶቹ የመደራደሪያ ሞዳሊቲ ካቀረቡ በኋላ በአንድ ጉዳይ ላይ ለጊዜው ሁለቱ ሀገሮች ሲስማሙ፣ ሱዳንና ኢትዮጵያ ማለት ነው፣ በተለይ የአፍሪካ ህብረት ኤክስፐርቶችን በምን ደረጃ ይወያዩ? እኛ የአፍሪካ ኤክስፐርቶች የአፍሪካ ህብረት ኤክስፐርቶች ደረጃ ከፍ ይበል፣ ሚናቸው ከፍ ይበል የሚል አቋም ነው ያራመድ ነው። ይህንን አቋም ሱዳኖችም ተቀብለውታል። በግብጽ በኩል ግን ይህንን አልተቀበሉም። ይሁንና ወደ ደቡብ አፍሪካ የውጭ ጉዳይ ሚኒስትር የደረስንበት ልዩነትም ሆነ ስምምነት የተላከበት ሁኔታና ምናልባት በአጭር ጊዜ ውስጥ በሌላ ጊዜ ይሄ ድርድር እንደሚቀጥል ነው ተስፋ ይጣል ያለው። ኢትዮጵያ የአፍሪካ ችግር በአፍሪካውያን እንዲፈታ የሚል ጽኑ አቋም ስላላት በዚሁ ትቀጥላለች ያሉት አምባሳደር ዲና አፍሪካ ህብረት የማደራደሩ ሚና እንዲሳካለት የኤክስፐርቶች ተጽዕኖ ፈጣሪነታቸው ከፍ ማለት ያስፈልጋል ብለዋል። አሁን በሀገር ውስጥ የተፈጠረው ጉዳይ በኢትዮጵያ አቋም ላይ የሚያመጣው ለውጥ እንደሌለም አረጋግጠዋል። ይሄ ውይይት በሰላማዊ በሆነ መንገድ እንዲጠናቀቅ አሁንም በኢትዮጵያ በኩል ያለው ኮሚትመንት እንዳለ ነው። ምናልባት አሁን በውስጥ በተፈጠረው ነገር ኢትዮጵያ አቋሟን ትቀይራለች ወይ ትለሳለሳለች ወይ የሚለው የኢትዮጵያ ከብሔራዊ አቋሟን ጊቭ አፕ የምታደርግበት ምንም ምክንያት የለም። ብሔራዊ ጥቅሟን አሳልፋ የምትሰጥበት መንገድ አይኖርም። ይሄ ችግር ለዚህ የሚያበቃም አይሆንም፣ ችግሩም ይቃለላል የሚል ተስፋ ነው ያለን። ነገር ግን ሁልጊዜም በተደጋጋሚ እናንተም እንደ ሚዲያም ሪስፖንሲብሊ አክት ማድረግ ያለባችሁ፣ አም ሹር አክት እያደረጋችሁ ተስፋ አደርጋለሁ። ይሄ ህዝብን አይመለከትም። የሰሜን ኢትዮጵያን የትግራይን ህዝብ የሚመለከት ጉዳይ አይደለም። ይሄ ያበላሹ የተወሰኑ ቡድኖች ናቸው፣ የእነሱ ጉዳይ ነው የሚሆነው። ባለፈው ሳምንት በኢትዮጵያ ጉብኝት ያደረጉት የጅቡቲ የውጭ ጉዳይና የኢነርጂ ሚኒስትሮች ኢትዮጵያ ከንፋስ ኃይል የምትልክላቸው የኤሌክትሪክ ኃይል ተጠናክሮ እንዲቀጥልና በአጠቃላይ የሁለቱ ሀገራት ግንኙነት ማጠናከር ላይ ተወያይተዋል ብለዋል አምባሳደር ዲና። በተመሳሳይ የሱዳን ሉዓላዊ ምክር ቤት ሊቀመንበር ጉብኝትም በኢትዮጵያ እየተካሄዱ ከሚገኙ የልማት ስራዎች ልምድ መቅሰምና የሁለትዮሽ ግንኙነት ማዳበር ላይ ያተኮረ እንደነበር አምባሳደር ዲና አንስተዋል። እነዚህ ሀገራት ከኢትዮጵያ ጋር ያላቸው ግንኙነት ጥሩ ደረጃ ላይ እንደሆነና የኢትዮጵያ ሰላምና ደህንነት የእነርሱ ጭምር እንደሆነ ማረጋገጣቸውን አምባሳደር ዲና ገልጸዋል። ሌላ ሁለተኛ፣ አሁን ወደ መጨረሻው አካባቢ ጎረቤት ሀገሮች ምንድን ነው እያስቡ ያሉ የሚለውን ነገር በጥቅሉ ጅቡቲም ሱዳንም ደቡብ ሱዳን ጭምር የኢትዮጵያ ሰላም የኢትዮጵያ ደህንነት የእነሱ ደህንነት እንደሆነ ያረጋገጡበት ሁኔታ ነው ያለው። ከዚህ ጋር ተጠቃሎ ሊመለስ የሚችል ከዚህ ተነስቶ የነበረው የውጭ ጉዳይ ሚኒስትር የፖምፒዮን ማስተያየት ተመሳሳይ ነው፣ ኮይንሳይድ ያደርጋል እነዚህ ጎረቤት ሀገሮች እያሉ ካለ ሁኔታ ኢትዮጵያን ዲስታቢላይዝ የሚያደርግ ምንም አይነት ነገር ቶለሬት እንደማያደርጉ ነው ጎረቤት ሀገሮች የሚል ነው።
በዚሁ ሳምንት አዳዲስ የተሾሙ የጃፓንና የህንድ አምባሳደሮች የሹመት ደብዳቤያቸውን ለውጭ ጉዳይ ሚኒስቴር ዴታ ማቅረባቸውን የጠቆሙት አምባሳደር ዲና አገራቱ ከኢትዮጵያ ጋር በትብብር ለመስራት ፍላጎት እንዳላቸው አብራርተዋል። በዚህም ጃፓን ኢትዮጵያ ሴቶችን ለማብቃት የምታደርገውን ጥረት በማበረታታት ተጠናክሮ እንዲቀጥል እንዲሁም በሁለቱ ሀገራት መካከል ያለውን ግንኙነት ለማሳደግ እንደሚሰራ ያላትን ቁርጠኝነት አምባሳደሩ መግለጻቸውንም አመልክተዋል። የህንድ አምባሳደር በበኩላቸው አገራቸው ከኢትዮጵያ ጋር ያላትን ግንኙነት እንዲጠናከር እንደሚሰሩ መግለጻቸው የተጠቆመ ሲሆን 4 ቢሊዮን አሜሪካን ዶላር ካፒታል ያላቸው 580 የህንድ ኩባንያዎች በኢትዮጵያ እየሰሩ እንደሚገኙ ተገልጿል። ይህንኑ ለማጠናከርም ከፍተኛ ፍላጎት መኖሩም ነው የተጠቀሰው። እንደ አረብ ኤምሬቶች ካሉ ሀገራት ጋር በኢንቨስትመንት በቴክኖሎጂ ሽግግርና በአቅም ግንባታ ተባብሮ ለመስራት ስምምነት ላይ መደረሱን፣ በተጨማሪም የኮሪያ ሪፐብሊክ መንግስት ልዑክ ከኢትዮጵያ ጋር በጋራ ለመስራት ጉብኝት አድርጎ መመለሱን የጠቀሱት አምባሳደር ዲና 5 ሚሊዮን ዶላር የሚገመት የኮቪድ መከላከያ በእርዳታ መልክ ድጋፍ መደረጉንም ገልጸዋል። በኢኮኖሚ ዲፕሎማሲ መስክ ሰፊ እንቅስቃሴ መደረጉን የገለጹት አምባሳደሩ የኢንቨስትመንት እንቅስቃሴን ለማሻሻል በብሔራዊ ደረጃ የውጭ ጉዳይ ሚኒስቴርን በአባልነት ያቀፈው ኮሚቴ ተወያይቶ በዘርፉ ያሉትን ችግሮች በመለየት እልባት ለማበጀት እንቅስቃሴ ላይ መሆኑን ተናግረዋል። የቅድመ ክፍያ የቆጣሪ አገልግሎት ጥራት ያለው እና በዘመናዊ ቴክኖሎጂ የተደገፈ እንዲሆን እየተሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። ለዚህ ስራዎች ቅድመ ዝግጅት ከጥቅምት 28 2013 ዓ.ም እስከ ህዳር 4 2013 ዓ.ም ድረስ በሁሉም አገልግሎት መስጫ ማዕከላት ከኃይል ሽያጭ ወይም ካርድ ከመሙላት ውጭ ሌሎች ቅድመ ክፍያን የተመለከቱ አገልግሎቶች እንደማይሰጥም የኢትዮጵያ ኤሌክትሪክ አገልግሎት አመላክቷል። በዚህም የቅድመ ክፍያ ቆጣሪ የማገናኘት የማስተካከል ካርድ የመቀየር ስራዎችን እንደማያከናውኑም ገልጿል። ከህዳር 5 2013 ዓ.ም እስከ ህዳር 7 2013 ዓ.ም ድረስ በፊት የነበረውን አሰራር ሙሉ በሙሉ ወደ አዲሱ አሰራር ለመቀየር የካርድ መሙላትም ሆነ ሌሎች ቅድመ ክፍያ የተመለከቱ አገልግሎቶችን የማይሰጥ መሆኑንም አስታውቋል። በመሆኑም የቅድመ ክፍያ የቆጣሪ አገልግሎት ተጠቃሚ ደንበኞች ይህንን አውቃችሁ ከወዲሁ ተገቢውን ቅድመ ዝግጅት እንድታደርጉ ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የገጽ ለገጽ የመማር ማስተማር ሂደት ላልተወሰነ ጊዜ መራዘሙን የአዲስ አበባ ከተማ ትምህርት ቢሮ አስታወቀ። ለክልላዊ እና ብሔራዊ ፈተና ተፈታኝ የሆኑ የ8ኛና የ12ኛ ክፍል ተማሪዎችን የክለሳ ትምህርት ግን ተጠናክሮ ይቀጥላልም ተብሏል። በአዲስ አበባ ከተማ የ2013 የትምህርት ዘመን ተማሪዎችን ለኮቪድ-19 ወረርሽኝ በማያጋልጥ ሁኔታ ጥቅምት 30 ቀን 2013 ዓ.ም ትምህርት ለመጀመር በርካታ የቅድመ ዝግጅት ስራዎች በመከናወን ላይ መሆኑ ይታወሳል። ከ8ኛና 12ኛ ክፍል ውጭ በተቀሩት ክፍሎች ትምህርት ከመጀመሩ በፊት በኮቪድ-19 የቀውስ ጊዜ የትምህርት አመራርና አስተዳደር ስትራቴጂ እቅድ ላይ የተቀመጡ ስታንዳርዶችን ማሟላት አስፈላጊ ሆኖ በመገኘቱ አስፈላጊ ዝግጅቶች በተሟሉ ደረጃ እስኪጠናቀቁ ድረስ በከተማዋ ለመጀመር የታቀደው የገጽ ለገጽ ትምህርት ላልተወሰነ ጊዜ መራዘሙን ቢሮው አስታውቋል። ከባለፈው ጥቅምት 16 2013 ዓ.ም መሰጠት የጀመረው የ8ኛና የ12ኛ ክፍል የገጽ ለገጽ የክለሳ ትምህርት የመማር ማስተማር ሂደት ተጠናክሮ እንደሚቀጥል ቢሮው ገልጿል። መረጃው የከተማ አስተዳደሩ የማህበራዊ ትስስር ገጽ ነው። ተመልካቾቻችን፣ አሁን ደግሞ ወደ ቢዝነስ መረጃ የሚያሸጋግረን ዘገባ እናካፍላችሁ። በሀገሪቱ ያለውን ወቅታዊ ሁኔታ ምክንያት በማድረግ በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ ማድረግ በሕግ እንደሚያስቀጣ የንግድ ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ዛሬ በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ እንዳይደረግ እየሰራ መሆኑንም አስታውቋል። በዚህ ወቅት ሊፈጠር የሚችለውን ስጋቶች ምክንያት ባለፈው ዓመት የተመዘገበው ከፍተኛ የውጭ ንግድ ስኬትም እንዳይቀንስ ከላኪዎች ጋር በቅንጅት እንደሚሰራም ገልጿል። የነዳጅ ግብይቱም ላይም ችግር እንዳይፈጠር እየሰራ መሆኑን የገለጸው ሚኒስቴሩ በአዲስ አበባ የነዳጅ ማደያዎች ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ አገልግሎት መስጠት የሚችሉ ሲሆን በክልሎች ደግሞ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ አገልግሎት መስጠት የሚችሉ ይሆናልም ብሏል። ምርትን ያለአግባብ የሚያከማቹ ነጋዴዎችና ሸማቾችን ለመከላከል በኮሮና ቫይረስ ወረርሽኝ ወቅት የተዘረጋ አሰራር ስላለ በዚያው ግብረ ኃይል ቁጥጥር እንደሚያደርግም ነው የንግድና ኢንዱስትሪ ሚኒስቴር ያመላከተው። ቀሪ የቢዝነስና የአየር ትንበያ መረጃዎችን ተከታትለን እንመለስ።
ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደናንተ የሚደርሰውን ዜና ፕራይማችንን ነው። አሁንም ዜናዎቻችን አላለቁም። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እንሸጋገራለን። ሱዳን በከሰላ በኩል ከኢትዮጵያ ጋር የሚያዋስናትን ድንበሯን ዘጋች። የከሰላ ግዛት አስተዳዳሪ ፈታህ አልራህማን አልአሚን እንዳስታወቁት ሱዳንን ከኢትዮጵያ ከምትዋሰንባቸው ድንበሮች አንዱ በሆነው ከሰላ ግዛት አካባቢ ያለው ድንበር እንዲዘጋና ጥበቃ በጸጥታ ኃይሉ እንዲጠናከር ተደርጓል። በዚህም በአካባቢው ያለው የጸጥታ ኃይሉ ድንበሩን በንቃት እንዲጠብቅና ማንኛውም ግለሰብም ሆነ ቡድን የጦር መሳሪያ ይዞ ወደ ሱዳን እንዳይገባ እንዲደረግ መታዘዙንም ተመላክቷል። ይሁን እንጂ ጥገኝነት ፈልገው ወደ ሱዳን የሚመጡትን ንጹሃን ዜጎች ለመቀበል እንዲቻል ይህም ከግምት ውስጥ ባስገባ መልኩ ትዕዛዞች እንዲፈጸሙ ይረዳ ዘንድ ጉዳዩን የሚከታተል ልዩ ኮሚቴም መሰየሙን አስተዳዳሪው አስታውቋል። ዘገባው የአናዶሉና የአልሱዳኒ ነው። ማላዊ በኢየሩሳሌም እንደ አውሮፓውያኑ አቆጣጠር በ2021 ኤምባሲዋ ልትከፍት መሆኑ የሀገሪቱ የውጭ ጉዳይ ሚኒስትር ኤሴን ሆዌር ካካ ተናገሩ። ካካ ይህን ያሉት እስራኤል በጎበኙበት ወቅት ሲሆን እስራኤል ከአረብና እስላማዊ ሀገራት ጋር ስላደረገችው ግንኙነት መደሰታቸውንም ገልጸዋል። የእስራኤሉ የውጭ ጉዳይ ሚኒስትር ገቢ አሽኬንዛኢ በበኩላቸው የማላዊ በኢየሩሳሌም ኤምባሲ መክፈት ውሳኔ የሚደነቅ ነው ብለዋል። አሽኬንዛኢ አክለውም ይህ ውሳኔ የማላዊና የኢየሩሳሌምን ግንኙነት ያጠናክራል፣ ሌሎች ሀገራትም የማላዊን ፈለግ በመከተል ኤምባሲያቸውን ወደ ኢየሩሳሌም እንዲያዞሩ ጥሪ አቀርባለሁ ብለዋል። ማላዊ ኤምባሲዋን በኢየሩሳሌም በመክፈት ከአፍሪካ ሀገራት የመጀመሪያም ያደርጋታል። ሲጂቲኤንን የዘገበው የየመን መንግስት ለህፃናት የልምሻ ክትባት እንዳያደርስ ሀውቲ የተባለው አማጺ ቡድን እንቅፋት መሆኑን የሀገሪቷ ጤና ጥበቃ ሚኒስቴር አስታወቀ። በሀገሪቷ ሰዓዳ በተባለ የሰሜን ግዛት በሽታው ዳግም አገርሸቱን የየመን የጤና ጥበቃ ሚኒስትር ዶክተር ናስር ባኡን ተናግረዋል። የመን በ2006 የልምሻ በሽታን የተቆጣጠረች ቢሆንም በሀገሪቷ በተፈጠረው ቀውስ ከቅርብ ጊዜያት ወዲህ በሽታው በሀገሪቱ እየተስፋፋ ነው ብለዋል። በየመን ሀጃና ጃውፍ የተባሉ ግዛቶች በሀውቴ የተያዙ ሲሆን በእነኚህ ግዛቶች ቫይረሱ መታየቱም ተሰምቷል። የተባበሩት መንግስታት ድርጅት ከሁለት ወራት በፊት በየመንና በሱዳን የልምሻ በሽታ መታየቱን ማስታወሱ ይታወቃል። በየመን አሁን የከለከለው የልምሻ ክትባት ካልተፈቀደ ሕፃናት ስለሚጎዱ ትኩረት እንደሚሻ የዓለም አቀፍ ሕፃናት አድን ድርጅት ዩኒሴፍ አሳስበዋል። በእስካሁኑ የአሜሪካ ምርጫ ውጤት በጆርጂያ ጆሴፍ ባይደን ዶናልድ ትራምፕን እየመሩ መሆኑ ተገለጸ። ይህ ዜና እስከተጠናቀረበት ድረስ በዚህ ግዛት ላለፉት ሁለት ቀናት ትራምፕ ሲመሩ ቆይተዋል። ጆርጂያ 16 የተወካዮች ድምፅ ኤሌክትራል ኮሌጅ ያላት ሲሆን ባይደን በዚህ ግዛት ካሸነፉ 269 የህዝብ ተወካዮች ድምፅ ኤሌክትራል ኮሌጅ በማግኘት ወደ ድል ይቀርባሉ። በሌላ በኩል ደግሞ ትራምፕ ከጆርጂያ ውጭ ባሉት በሁሉም ግዛቶች ቢያሸንፉ 269 የተወካዮች ድምፅ ኤሌክትራል ኮሌጅ በማግኘት እኩል ድምፅ ያገኛሉ። ቢቢሲ በዘገባው በአጠቃላይ የ2020 የአሜሪካ ምርጫ የተለየ የሚያደርገው ብዙ አጋጣሚዎች በዝተውበታልም ብሏል። ተመልካቾቻችን ከፕራይም ሚዲያ ዜና ፕራይማችን አላለቀም። አሁን ደግሞ የስፖርት ዘገባዎችን ተከታትለን እንመለስ። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርሱ የነበሩት የዕለቱ ዜና ፕራይም እኚህን ይመስላሉ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ጋር አብራችሁ ቆይታ እንድታደርጉ የአክብሮት ግብዣችን ነው። ዜናውን እየመራሁ ዘላለም ሙሉ ከመላይ ስቱዲዮ ባለሙያዎች ጋር አብሬ በመሆን ነበር። ጤና ይስጥልኝ።